ሰላም አለይኩም ወራህመቱላሂ ወበረካቱ። ድነት ከበራችሁ አብሻዊት ተመልካቾች እንደምን አላችሁ? ደህና ናችሁ ወይ? ነው አልሐምዱሊላህ። ምሳ እየሰራው ነበር ማለት ነው። ለምን አላሳያቸውም በሚል ወደ መቅረጽ ገባሁ ማለት ነው። ዛሬ የምሰራው ሩዝ በሐሙስ ይባላል ወይም ደግሞ በእኛ ሩዝ በአተር ማለት ነው። እዚህ ጋር አተር ካለኝ እዚህ ጋር ስጋ አለኝ ማለት ነው። ነጭ ሽንኩርት አለኝ እኔ እዚህ ጋር ሽንኩርቴን እያቁላለሁኝ ነው። ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ማዕጅ አለኝ። እዚህ ጋር የተቀላቀሉ ቅመሞች አሉን ማለት ነው። ያው ልክ እንደ ሻይ ቅመም ነው። እዚህ ጋር በልብስ አለኝ። ይሄ ሁሉ ነገር አለው። ከሞን አለው፣ ድንብላል ፍሬ አለው፣ ግርፋ አለው፣ የሌለው ነገር የለም። ሄል አለው፣ ይስማር አለው ወይም ቁርንፍድ ማለት ነው። እነዚህ የተቀላቀሉ ነገሮች ናቸው። ሌላ ቅመም አንጠቀም። ይሄን ነው የምንጠቀመው። እናንተ ያላችሁን ነገር መጠቀም ትችላላችሁ። ግዴታ እነዚህ ሁሉ መኖር የለባቸውም ማለት ነው። እዚህ ጋር ስጋ አለኝ። አሁን እኔ ሽንኩርቴ እየበሰለ ስለሆነ ነጭ ሽንኩርቴን ጨምራለሁ። እሺ፣ እንደዚህ ገባ አድርጌ ሽንኩርቴን እያቁላላሁት ነው ማለት ነው። ትንሽ ገባ ብሎታል፣ ግን ፈልጌው ነው ሽንኩርቱ ማለት ነው። እና አሁን ማዕጅ ጨምራለሁ። ቅድም ያሳየኋችሁን ማዕጅ ይሄን ጨምራለሁ ማለት ነው። ነጭ ሽንኩርቴን እና ማዕጄን ጨምራለሁ። አሁን በቀጥታ ስጋውን ነው የማስገባው። ስጋውን እጠብሰዋለሁ ከሽንኩርቱ ጋር ብሬ ጥብስ አደርገዋለሁ። ማዕጄ አለመጠቀም እችላለሁ፣ ግዴታ አይደለም። አሁን ይሄንን ስጋውን እያገላበጥኩኝ ጥብስ አድርጌ እመለሳለሁ። እሺ፣ አሁን እኔ ስጋውን በዚህ መልኩ ጥብስ አድርገዋለሁ ማለት ነው። እንደዚህ ከጠበስኩት በኋላ ቅድም ያሳየኋችሁን ቅመሞች እዚህ ጋር አድርጌ እዚህ ውስጥ አስገብቻቸዋለሁ። ሁሉንም እዚህ ውስጥ አስገብቻቸዋለሁ ማለት ነው። እዚህ ውስጥ ያስገባሁት ለምንድን ነው? ወደ ሩዙ ላይ እንዳይበታተኑብን ነው ማለት ነው። እናንተ የሀበሻ ጨርቅ ሊኖራችሁ ይችላል፣ በዛ ቋጥራችሁ ማስገባት ትችላላችሁ። እንደዚህ አይነትም ካላችሁ በተለያዩ ነገሮች መጠቀም ትችላላችሁ። ሩዙ ላይ እንዳለ ብንጨምራቸው የሩዙን ጣዕም ያበላሹብናል፣ በኋላ ለመብላት ያስቸግራሉ ማለት ነው። ለምን ለቅመን እንዳናወጣው በጣም ደቃቅ ናቸው። እንደዛ እንዳይሆን በዚህ መልኩ አስገብ ማለት ነው። አሁን አጥቤ እዚህ ውስጥ አስገብቻለሁ። አሁን ይሄንን አስገባዋለሁ እዚህ ጋር ማለት ነው። እዚህ ጋር አስገባዋለሁ። አሁን እኔ ይበቃዋል የሚያክል ከተጠበሰ ውሃ ነው የምጨምረው። መቆህልኝ ውሃ ጨምራለሁ። የምትፈልጉትን ያክል ውሃ ጨምሩ እናንተ። አሁን በቃ ስጋው ሲበስል እንገናኛለን። ክኩን መቼ መሰላችሁ የምናስገባው? ይሄንን መጨረሻ ላይ ነው የምናስገባው። እናንተ ከፈለጋችሁ በጎን ቀቅላችሁ በጣም ፍርስ ብሎ ሳይቀቀል ማለት ነው። ሩዙን ካበሰላችሁ በኋላ ከላይ መጨመር ትችላላችሁ። እኔ አሁን ግን የማደርገው መቀቀል ስለማልፈልግ ሩዙን ልጨምር ትንሽ ሲቀረኝ ስጋው ከበሰለ በኋላ እጨምረውና ትንሽ ተክተክ አደርገዋለሁ ማለት ነው። ትንሽ ተክተክ ካደረኩት በኋላ ሩዙን እጨምራለሁኝ። ሩዙ ጋር እኩል እንዲበስልልኝ አድርጌ ማለት ነው። ለማንኛውም በኋላ አሳያችኋለሁ። ስጋችን ሲበስል እንገናኛለን። እሺ ጓደኞቼ፣ ስጋችን በስሎልናል ማለት ነው። የኔ በዚህ መልኩ በስሏል። አሁን ይሄንን አወጣዋለሁ። ይሄው ቅድም ያስገባሁት ያልተፈታም ምንም አላለም ማለት ነው። ቀስ ብዬ አወጣዋለሁ። አሁን በቀጥታ ምንድነው የማደርገው? እኔ አተሬን እጨምራለሁ ማለት ነው። አተሩን ጨምረውና ትንሽ 1-3 ደቂቃ ብቻ ተክተክ አደርገውና ሩዝ ነው የምጨምረው። አተሩ ያው እኔ እንዳልኳችሁ አልቀቀልኩትም። ትንሽ ብቻ ለዘዝ እንድለው የምፈልገው፣ ከዛ ሩዙ ጋር ይበስላል ማለት ነው። እዚህ ጋር እኔ ሩዝ አዘጋጅቻለሁ። አጥቤ 2 ብርጭቆ ሩዝ ነው ለኔ ይበቃኛል። አሁን አተራችን ትንሽ ይብሰልና ተመልሼ እመጣለሁ። አሁን አተር ክኬን 1-3 ደቂቃ ተክተክ እንዲል አድርጌዋለሁ ማለት ነው። አልፈረሰም፣ ግን የሆነ ለዘዝ ምናምን ብሏል። አሁን በቀጥታ ሩዝ ነው የምጨምረው። ውሃችሁን ግን ጨው ጨምሩ። እኔ ጨው ጨምራለሁ። ውሃችሁን መመጠን አለባችሁ በሩዛችሁ መጠን። እኔ አሁን ይበቃኛል ብዬ ስላሰብኩኝ አሁን ሩዛችንን እንጨምርና ሲበስል እንገናኛለን ማለት ነው። ይሄው ሩዝ ላብስልና
ቃሪያ መጨመር ስለምወድ ነው ቃሪያ ጨምራለሁ ከላይ ማለት ነው። አንደኛ ቆንጆ ሽታ ይሰጣል። በቃ አሁን ሩዛችን ይብሰልና ምን እንደሚመስል እናያለን። እሺ አሁን እኔ ሰላጣ ሰርቻለሁ። ሰላጣዬን ላሳያችሁ ለሱ የሚሆን ማለት ነው። ይሄን ይመስላል ሰላጣ። የሚያስፈልጉን ነገሮች ጣሂና፣ ይሄን ጣሂና ማቃለብ ያላስብም በአረበኛም በእንግሊዘኛም አለው ማለት ነው። ከዛ ይሄ ኻል ይባላል በአረበኛ፣ ሆምጣጤ ነው በእኛ ማለት ነው። እዚህ ጋር ጨው አለኝ። አሁን ይሄ ምንድነው? ኪያር ነው። ኪያሩን በሽሬው ማለት ነው። ኩከምበር እሱም በሽሬው ነው ማለት ነው። ከዛ ሽንኩርት ጨምራለሁ፣ ነጩን ማለት ነው። የቀይ ሽንኩርት አይነት ሆኖ ነጩን ሰላጣ ማን ነው አልጫ ምናምን የሚሰራበት ማለት ነው። ለሰላጣም በጣም ቆንጆ ነው። እሱን አንድ ራስ ጨምራለሁ። ነጭ ሽንኩርት ደግሞ 2 ፍሬ በጣም ድቅቅ አድርጌ ጨምሬያለሁ ማለት ነው። ጣሂና በዚህ 2 ነው የተጠቀምኩት ይሄንን። ከዛ በዚህ 3 የሚሆን ውሃ ተጠቅሜ በአንድ ላይ አቀላቅየዋለሁ ማለት ነው። ከዛ ደግሞ ጨው ጨምሬያለሁ፣ ሎሚና ኮምጣጤ 1 ማንኪያ የሚሆን ጨምሬያለሁ፣ በትንሿ ማንኪያ ማለት ነው። እንትን ከሙንና በጣም ትንሽዬ ከሙን፣ ትንሽዬ ቁንዶ በርበሬ ጨምሬያለሁ ማለት ነው። ያው ለማሳየት ፈልጌ ነበር ግን ቪዲዮ እንዳይረዝምባችሁ ብዬ ነው። ይሄን ይመስላል ማለት ነው አብሮ የሚቀርበው። አሁን ሩዛችን ይብሰልና መጨረሻ ላይ እናያለን። እሺ ተመልካቾቼ አሁን እንደዚህ ሽፍን አድርገን ማለት ነው እንዴት እንደሆነ ነው። ይሄን ይመስላል። ኢንሻአላህ በጣም ያምራል። በቃ አሁን ይሄ በስሏል ማለት ነው። ቀጥታ ወደ ማቅረቢያ ነው ማቀርበው። ላቀርበውና አሳያችኋለሁ። ይሄን ይመስላል ሩዛችን። በጣም ነው የሚያምረው። ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ ማለት ነው። በጣም ያምራል ሩዛችን። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ